እንዳረገዝኩ ምናምን ነገር ነገርኩትኝ። በቃ ያሾፍሽ ነው የቀለልሽ ነው ምናምን አይነት ነገር ነው የሚናገረው ማለት ነው። እኔ ጋ አንድ ላይ ብትኖሪ እንኳን አለኝ፣ እኔ ውለጅስልሽ ነው እንጂ መውለድ የምትችይ ከዛ ውጭ ብትወልጂ እኔ አልቀበልም። ከዛ በኋላ ብሎክ ካደረጋት በኋላ ደግሞ አውጥቶ አንቺን ነው የምፈልግሽ፣ በቃ አንቺ ጋር አብረን እንኖር ምናምን ማለት ጀመረ። ጓደኛሽ ጓደኛዬን ማለት ነው። ውሸት ከሆነ ምን ነው ማሳፈር ያለበት? እንደዚሁ በየኝ ራሱ የሚያቀኝ ሁሉ አይመስለኝም። ዘርሽን ማንም ሰው አይጠላም፣ እሱ ግን ዘሩን ጠልቷል። ስታለቅሽ ነው የሚያባብልሽ የሚልሽ። በጣም ጥራውን ካልቀየረ ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ ቤቢ ሻወር ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የኤኢዲ አክሬዲትድ ኤቨንት ዲዛይነር ሰርተፍኬት አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነ ግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራውታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነአልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ዩስተን አቬኑ ታኮማ ፓርክ ሜሪላንድ ዩኤስኤ፣ ስልክ 24707544 ወይንም 301975-7372። ለግብዣው ማማር ኢትዮ አዲስ ዲኮር። እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንዴት ነሽ? እግዚአብሔር ይመስገን። ከቤቢ ጋር ነው የመጣሽ? አዎ። ተዋወቂልኝ። እንግዲህ ስሜ እመቤት እመቤት ታዘው እባላለሁ። ታሪክሽን ልታካፊን፣ ስለ ልጅሽ አባት ልታጫውችን፣ የታፈነ እውነት አለኝ ብለሽ ነው እዚህ የመጣሽው። እስቲ እንደው ምንድን ነው ከየት ነው የምትጀምሪልን? ቤቢ ስንት አመቱ ነው? ምናልባት ከቤቢ ጋር የተያያዘ ስለሚሆን እንዴት ነው? ልጄ ሁለት አመት ከአራት ወር ነው። አሁን 24 ሲመጣ ከአምስት ወር ይሆነዋል። ያው ከእሱ አባት ጋር የተዋወቅነው እኔ አበሻ ሱቅ ላይ ተቀጥሮ ይሰራ ነበረ። እዛ ሊገዛ መጥቶ ነው የተዋወቅነው። ከዛ መጨረሻ ተመልሶ መጣ። ሲመጣ ያለውን ነገር ልጁ ቀረ ማለት ነው። አላወቅኩም ነበረ እንደዚህ እንትን ማለቱን። ወዳጅነት ፍቅር ጀመራችሁ? እሺ። ከዛ በዛ መሀል ያው አንድ ልጄን አረገዝኩ ማለት ነው። ከዛ እኔ አላወቅኩም ነበር እንደዛ መሆኑ ማርገዜ ምናምን። እሱ ተመልሶ ሄደ። ከየት ነበር የመጣው? ከአሜሪካ ነው የሚኖረው። ታውቂ ነበር ስትተዋወቁ ከአሜሪካ እንደመጣ ያለፈ ህይወቱን መሰል ነገር ታውቂ ነበር? ግንኙነታችሁ ዘላቂ ነገርን ያለመ ነበር ወይስ እንዴት ነበር? ዘላቂ ነገር ማለት መጀመሪያ ተዋወቅና ሄደ እንደሚመጣ ነግሮኝ ምናምን እንድጠብቀው ምናምን ነግሮኝ ነው ሄደ ሄድ ማለት ነው። እና በዚህም በዚህ ሰዓት እመጣለሁ ጠብቂ ምናምን ነገር ያለው ነገር እናስተካክላለን ብሎኝ ነው ሄደ። ከዛ እኔም ጠበቅኩት። በሄደ በስድስት ወሩ መስከረም ነሐሴ መጨረሻ ሄዶ ጥቅምት ጥር መጣ ተመልሶ ማለት ነው። ከዛ ጥር መጣ። በዛን አጋጣሚ ነው አሜን ሳይታሰብ ተፈጠረ ማለት ነው። ከዛ በኋላ ተመልሶ ሲሄድም እኔ አላወቅኩም ማለት ለትንሽ ቀን ለአንድ ወር ምናምን ነበር የመጣ። ከዛ ያው እንትን ሲል ስመረመር ነፍሰ ጡር መሆኔን አወቅኩ። ሲሄድ ሄድኩም አላለሽም? አላለኝም ማለት ይሁን አሞት ምናምን ነገር ነበረ። በዛ ማካ እየተደዋወልን ነበር። አሞኛል ምናምን ነገር እያለኝ ነበር። ለሰርግም ስለሆነ የመጣ ማለት ነው። ጓደኛ ሰርግ ነበር የመጣ። ከዛ መጨረሻ ላይ እንዳረገዝኩ ምናምን ነገር ነገርኩትኝ። በቃ እያሾፍሽ ነው እየቀለልሽ ነው ምናምን አይነት ነገር ነው የሚናገረው ማለት ነው። እንዴት ይሆናል ያለ እኔ ፍቃድ ምናምን አይነት ነገር ነው የሚለው። ከዛ ሆነ እንግዲህ ምንም ነገር ማድረግ አልችልም አልኩት። ብሎክ አደረገኝ ከነገርኩት በኋላ ማለት ነው። ከዛ ብሎክ አደረገኝ። በተለያየ ስልክ ምናምንም ስሞክርለት በቃ አያነሳ ምንም አይልም። ከዛ ያው እንደሆነ እሱም ተወለደ። መጨረሻ ላይ በቃ ምን ስራ ማቆምኩኝ ማለት ነው። በጣም በእርግዝና ሳድን በጣም ያመኝ ነበረ። ያው ተቀጥሬም ስለምሰራ
ሳቆም ምንም ነገር የለም ማለት ሰሪ ነው መታገኝ ስታቆም ያው ግል ስለሆነ ማለት ነው። ከዛ በኋላ በቃ በጣም ፈታኝ ጊዜ ያሳለፍኩኝ እጅግ በጣም ማለት ነው። ከዛ ያው ተወለደ ከተወለደ በኋላ ፎቶ አንስቼ ላኩለት በሌላ ሰው ስልክ ማለት ነው። የኔን ብሎክ ሲያረጋኝ በሌላ ሰው ቴሌግራም ላይ ፎቶ ምናምን ነገር ስልክለት በቃ ምንም ሊያናገረኝ ፍቃደኛ አይደለም ማለት። አንቺ ከሱ ጋር በነበረሽ ግንኙነት የወደፊት ህይወቴ ትዳሬ ጎጆ ይብለሽ አስበሽ ነበር? አዎ ብዙ ነገር አስቤ ነበር ማለት እሱም ከሚለውም ነገር ከሁኔታውም ስታይ መቼም ሰው ልጅ በእድሜም ተለቅ ያለ ስለሆነ አስተዋይ ነው ምናምን ብለሽ ነው የምታስቢ ማለት ከሚያወራውም ከድርጊቶች ምናምን ያው ውስጡን አታውቂም። የሰው ልጅ ከሚናገረው ድርጊት ነው ያ ሰው ጥሩ ነው መጥፎ ነው የሚለውን ነገር የምታውቂ ማለት ነው። ከዛ እንደዛ ስልክለት በቃ ምንም መልስ ሊሰጠኝ አልቻለም። መጨረሻ ላይ እዚህ አዲስ አበባ ሲመጣ የሚያገኝ የምንገናኝበት ስልክ ነበር፣ የኢትዮጵያ ስልክ ማለት ነው። እሱን አጋጣሚ ወንድምየው ይዞት ነበረ እና ወንድምየው እንደሚይዘው አውቃለሁ። ለሱ በቴሌግራም በቃ እፈልጋለሁ ምናምን ብዬ ጻፍኩለት። ደወለልኝ፣ ያለውን ነገር ነገርኩት። ከዛ በቃ ለቤተሰብ ለእህቱ ምናምን ነገር ነገራት። እነሱ ደውሎ ሲያናግሩት እኔ እንደገና ደውሎ እንዴት ያለ እኔ ፍቃድ ለተፈጠረልሽ እንዴት ለቤተሰቦች ትናገሪያለሽ ምናምን ነገር አለ። እኔ ለቤተሰቦች አንተ መልስ ስላሰጣኝ ስለማለት ደውልልህን ብሎ ካደረከኝ ሳናግርህ መልስ ስላልሰጠኝ ነው ለቤተሰቦች የነገርኩኝ ከእነሱ መፍትሄ ካለ ብዬ ምናምን ነገር አልኩት። እንዲያውም አንድ ነገር ልንገርሽ፣ እነሱ ያግዙሽ፣ እነሱ ይርዱሽ፣ ያልነገርኳቸው ቤተሰቦች ካሉ ለእነሱ ደውለሽ ንገሪ፣ ስልክ ልክልሻለሁ ምናምን ነገር ብሎ ያለ እኔ ፍቃድ ነው እኔ ጋ አንድ ላይ ብትኖሪ እንኳን አለ እኔ ውለጅ ስልሽ ነው እንጂ መውለድ ምትች ከዛ ውጭ ብትወልጅ እኔ አልቀበልም እንኳን እንደዚህ በጓደኝነት እያለ ምናምን ነገር አለ። ይሄ ፈጣሪ ስራ ነው ማለት ነው። አንተ ትመጣለህ ብዬ ራሴን አዘጋጅቼ የምጠብቀው ነገርም አይደለም ምናምን አልኩትኝ። ከዛ በቃ ጠፋ፣ ምንም መልስ አይሰጠኝ ምናምን፣ ለእነሱም እናናግረዋለን ምናምን እያሉ ለእነሱም መልስ አልሰጣቸዋለን ለቤተሰቦቹም እህቱም ወንድሙ ማለት ነው። ከዛ በቃ እነሱም አወቁ፣ ለእነሱም ምንም መልስ አልሰጣቸውም። ደረዥም ጊዜ በቃ የቻልኩትን ያክል ታገልኩ፣ በቃ ምንም አቃተኝ፣ ከእሱ ምንም ምላሽ ሳጣ ማለት ነው። መጨረሻ ላይ ጓደኛዬ ደወለችለት እና አናገረችው በሌላ እንትን አድርጋ ማለት ነው። ከተቀራር በደንብ ካወራችሁ በኋላ እንደዚህ አይነት ነገር ነው ምናምን ነገር ስለው ጭራሽ እሷን ብሎክ አደረጋት። ከዛ በኋላ ብሎክ ካደረጋት በኋላ ደግሞ አውጥቶ አንቺን ነው የምፈልግሽ፣ በቃ አንቺ ጋር አብረን እንኖር ምናምን ማለት ጀመረ። ጓደኛዬን ማለት ነው። ከዛ እንዴት እንደዚህ ትላለህ? በቃ እሷን ታያትና አንቺ ጋር እንኖር ብሎ ከእሷ ጋር እንደገና እኔ የምደውልበትን ስልክ እንትን አለና ሌላ ሲም አወጣ እና ከጓደኛዬ ጋር መደዋወል ጀመሩ። ከዛ መጥቻለሁ ላግኝሽ አላት። እንዴት መጣ ምናምን ነገር ካላመንሽኝ ፎቶ አንስቼ ላክልሽ አዲስ አበባ መሆኔ ምናምን ነገር አላት። ከዛ ፎቶ አንስቶ ላከላት አዲስ አበባ መሆኑን ማለት ነው። ከዛ በኋላ በቃ ማድረግ ያለብሽ ነገር አድርጊ መጧል ምናምን ነገር አለች። ከዛ በቃ ሰውም አናገርኩኝና ያንቺ ጓደኛ እንደሆነች ያውቃል እንዲያው ስለ እሱ ሁሉ ትነግረዋለች። እርዳት ምናምን ማለት ያለውን ነገር ስለምታውቅ ምንም ነገር እንደሌለኝ በጣም በተለይ በኮሮና ሰዓት ማለት ልጅ ይዤ መስራት አልቻልኩም። በጣም ብዙ ነገሮች ያሳለፍኩ እጅግ በጣም ማለት ነው ከምነግርሽ በላይ ከቃል ማለት እኔ እንጃ በጣም ከባድ ነገር ማለት ነው። እጅግ በጣም ማለት ነው። ከዛ ነገረችው ምንም መልስ አልሰጣትም። በቃ እሷ አንተ ያት በቃ ስለ እሷ አታንሽብኝ ምናምን ነገር ነው የሚላት እና እኔና አንቺ እንደዚህ ነው በቃ ምናምን ነው የሚላት። ስለ እኔ ጭራሽ ምንም ስለ ልጁም ስለ እኔ ምንም ማሰብ እኔ በቃ እርዳት በቃ እሷ ከአንተ የምትፈልገው እርዳታ ብቻ ነው። በቃ ልጇችሁን አሳድጉ ቢያንስ የልጅ ነገ ያንተ ነው ነገ አባቴ ማለቱ አይቀርም። ምስ በቃ አላቅም ያለ ፍቃድ የተወለደ ልጅ ነው አልፈልግም ምናምን ነገር ያለ ፍላጎቴና ያለ ፍቃዴ ነው የወለደችው። አውቃን ያደረገችው እኔ ገንዘብ ስላለ አለው ብላ ውጭ ምናምን ስለምኖር ነው ምናምን ነገር አለ። እንደዛ ሆኖ የሚሆን ነገር የለም። ውጭ ስለሆንክ ዛሬ ውጭ ስለሆነ እንደዚህ ላርግ ብትል ፈጣሪ ካልሰጠ ምን ታደርጋለህ ምናምን ነገር ስለው በፍጹም በቃ አልሰማሽም ነገር አላት። አይ ሰውየው አቋሙ ከባድ ነው እና እንደዚህ እንትን የሚል አይደለም፣ ስለዚህ ራሽን አማራጭ ውሰጅ አለችኝ። ከዛ ከፍተኛ ፍርድ ቤት ከሰስኩትኝ። አዲስ አበባ መምጣቱን ስትሰሚ? አዎ ከሰስኩት። ከዛ በቃ ያለውን ነገር ስነግራቸው እነሱም በሴቶችና ህጻናት ማለት ነው ያለውን ነገር እንትን አልኩኝ። ከዛ በቃ ሊቀርብ አልቻለም። መጥሪያ ሲሰጠኝ ምንም በፖሊስም ማስደውል በምንም በምንም አንዴ ሐዋሳ ነኝ ይላል አንዴ ምናምን አንዴም በቃ ምንም ሊገኝልኝ አልቻለም። ግን ምንም አይነት ቀለበትም ሆነ ጋብቻ
የለ የላችሁ በጓደኝነት በነበራችሁ ሰዓት ነው እሺ ይሄን ተቀብሎታል ፍርድ ቤቱ አዎ ማለት በቃ እሱ አለ መቅረቡ ምን ማለቱም ይሄ ከእውነታ ነው ማለት አንድ ሰው የራሱ በፍርድ ቤትክ ቀርቦ ካልተናገረ አምኖት ያን ነገር አምኖ ተቀብሎታል አምኖ ተቀብሎ ግን ይሄን ነገር ራሱ ማሳወቅ ነው ያልፈለገ እንደዛ ነገር ብሎኝ ያው እንትን አልኩኝ መጨረሻ ላይ አሳግጂ ነገር አሉኝ አሳገርኩት እንዳይወጣ ወደ ውጭ ማለት ነው ከዛ አሳግጂ እንትሰል መጨረሻ የውጭ ዜጋ ነው እንት ዜግነቱ እንትን አሜሪካዊ ነውና እንደዛ ስለሆነ በወንጀል ወይም የሆነ ነገር ካልሆነ በቀለብ መታገድ አይቻልም ተብሎ አንቺ ቀለብ ይቆረጥልኝ ነው እኔ ቀለብ ነው በቃ ምለይ ነበር ማለት ምንም ነገር ለማክ እኔ ከሰራ ነው በቃ ግዴ ካልሰራው ግን ከባድ ነው ሁሉም ነገር ማለት ብዙ ነገሮችን አሳለፍኩ እጅግ በጣም ማለት ነው ምልሽ በቃላት እንዲ ብለሽ ማትገልጫቸው ዋል ራስሽ ውስጥ ላይ የሚቀመጡ ማለት ነው በቤተሰብስ በፊት እንዴት ነበር የምትኖሪው ድንገት አንቺም ሳትዘጋጅበት ሳታስቢው ይልሽ ተፈጠረ እንግዲህ ህይወት ሌላ ምዕራፍ ሆነ ማለት ነውና በፊትም እኔ ራሴን ነው ማስተዳድረው መቃ እንዳልኩሽ ሰራለው በፊት አዎ ቤተሰቦችሽ የት ናቸው እኔ ክፍለ ሀገር ናቸው እናቴ የለችም አባቴም በሽተኛ ነው ማለት ይሄ ነው የምትዩም ቤተሰብም የለም ማለት አለኝ ብዬ ማወራው ቤተሰብ የለም ማለት ቤተሰብ ስትይ ልጅሽን ቢያንስ ከነሱ ጋር ጌል ስራ ወይም ደግሞ በክፉ ሰዓት እነሱ ጋር ሆናለው ይደርሱልኛል ምን ለው ሰው የለኝም ማለት ምንም እናቴ የለችም አባቴም በሽተኛ ነው ብዙ ጊዜ ነው አባቴ ጋር ማንገናኝ ቤት የሚያለች እንጀራ እናቴ ናት በቃ ማለት ራሴና ራሴ ነኝ ለራሴ ማለት ነው ከዛ ውጭ ምንም እንግዲህ ከዚህ በኋላ ልጄ ለእኔ ያለኝ ምለው ማለት ነው አሁን እንግዲህ ልጅሽን ለማሳደግ ልጅሽ ነገ ከፍ ሲል አባቴን ማለቱ አይቀርም ስለ አባቱ እንዲያውቅ በቅጡ ለማሳደግ ለልጅሽ የሚያስፈልገውን ለማድረግ ከፍተኛ ፍርድ ቤት ድረስ ከሰሽዋል ምንም ጋዜጣ ማሳወጃለሁ ምን ብለሽ አሳወጅ በቃ ማለት አሳ እንትን ብሎ ሲነሳ ሲሄድ አይ ያለውን ነገር ነገርኳቸውና ጋዜጣ አሳወጃለሁ ፍርድ ቤቱ ጋዜጣም እቺ ያልኩሽ ጓደኛዬ ናት የሆነ የመጣ ሰው ነበር ከውጭ እሱ ጋር ያለውን ነገር ነገረችና በቃ እስኪ ይሆን ከሆነ እኔ ጋዜጣውን ከፍላለሁና ያለውን ነገር ከጎን ሆናለሁ ብሎ የጋዜጣ ምናምን ይከፈለልኝ ራሱ እንደዚህ የመጣ ጓደኛዬ የምታውቀው እንደዚህ ሰው ነበር አሳገርኩኝ እንትን አሳወጅኩኝ ግን ምንም የውጀለኝ ያለ ጋዜጣው ምንም ያመጣው ለውጥ የለም ልፋቴ ብቻ ነው በቃ በጣም ለፋው ያው በሰው አልተላላለም በህግ ደግሞ ከእንትን ካለብይ ግን ምንም ነገር ያገኘውስ ነገር የለም ስኪልስ ካሁን ማለት ነው ልቡ አልተሸነፈ አምኖ ሊቀበል አልቻለ አዎ ቤተሰቦቹም በቃ በእኔ ተነሳሁትም ነበረች እቱም አናገረችው በቃ እኔ ምን እንደሆነ ማለት የሰው ልጅ ልጅ አንዳንዴ ኮኔ ኮንኩ ስተተኛ ቢያንስ እኔም አውቄ በውሸት ከሆነ ስሙን እያጠፋሁት ያለው ቀርበሽ መነጋገር ነው አይደለ እኔ መቼ ነው እንደዚህ ምናምን ብሎ እኮ ውሸት ከሆነ ምን ነው ማሳፈር ያለበት ጀምር እኔ ፍርድ ቤትም ስከሰው ዲኤንኤ ነው በቃ እንትን ያልኩኝ እኔ ምንም ምስክር የለም በቃ ዲኤንኤ መርመርልኝ ነው ፍርድ ቤትም ማለት ነው ዲኤንኤ መርመር በቃ ክሳራ ማለት የኔ ከሆነ ስተቱ እኔ ልከፍል ፍርድ ቤትም የጻፈ የሱ ከሆነ ራሱ ሊከፍል ነው አርሾ ነበር የተጻፈ ራሱ ዲኤንኤ እንዲሆን ማለት ነው እሱ ጭራሽ በቃ ምንም መቅረብ አይፈልግም እኔ ምን እንደሆነ አላውቅም ማለት ልጁን ሲያይ አልሳሳም ምንም እስኪልስ ካሁን የዛሬ ሳምንት ምናምን አካባቢ ራሱ ፎቶ ልኬለታለሁ ቢያንስ ያድግ የሰው አይነት ስሜት ቢሰማው ማለት እንኳን የምታውቂው ልጅ እንኳን የጓደኛሽ ልጅ እንኳን ያ ነገር ሳይ ድንግጥ ትያለሽ አይደለ እንደዛ አይነት ስሜት እንኳን እንዲሰማው ብዬ ስልክለት በሰው ስልክ ነው እኔን በቃ እንትን አይልም ይሄኛውን ስልክ ደግሞ ጓደኛዬ ናት እቺ ያልኩሽ ጓደኛዬ ከሷ ጋር ስለሚያወሩ እሷ ናት የላከችልኝ ሌላ ምን ተሰማሽ ግን እሷ አንተይና እኔና አንቺ አብረን ጓደኛ እንሁን አለኝ ስትልሽ አንቺ ምን ተሰማሽ ምንድነው ያለሽ ስሜት እንዴ በቃ ራሴን ማለት ስጠ ያለሽ ማለት ምንድነው እዚህን ያክል ሲጀምር እኔ እንደዚህ አይደለም ያቀኝ ስሰራ ነው የሚያቀኝ የተሻለ አሁን ነው ማለት ልጅ ማሳደግ ከባድ ነው ብቻ ያለምንም እርዳታ ማለት ነው እንደዚህ ሁኝ አይደለም እሱ የሚያቀኝ እንደዚህ ሁኝ በእኔ ራስ የሚያቀኝ ሁሉ አይመስለኝም ብቻ መቼም ራሴን ስጠብቅ ስለብስ ምን ስለ ነው የሚያቀኝ ገብቷል አሁን ላይ እንደዚህ ሁኝ ራሱን በእኔ ራሱ የሚያቀኝ ሁሉ አይመስለኝም እሷን እንደዛ ስትላት ያለ ሰው አይነት ስሜት የሚሰማ ስሜት አለ ምንድነው እዚህ ነው ያክል ጥፋቴ ምንድነው ልጅ መውለድም እንደዚህ ያደርጋል ወይ ብዬ እንትን እስክል ድረስ ማለት ነው ማለት
በራስ እርግጠኛ አትሆኝ ሆነ እንዴ? መውለድ መቼም ልጅ ብዙ ነገር ያስረሳል። በልጅሽ ያለሽ ስሜት ምንድነው? ማለት ምትደሰችበትም አለ ምትከፊበትም ሰዓት አለ። ማለት ለልጅሽ መስጠት መታበዩ ስታጪ የሆነ ጭራሽ ልጅ ለምን ያስፈልጋል? ማለት እኔ ለምን እንድሰቃይ ያደርጋለሁ የሚለው ስሜት ስታስቢ በጣም የሚከብድሽ። አንዳንዴ ደግሞ የሆነ ነገር ስታይ ደግሞ ቢያንስ እንኳን ከልጅ ጋር መንገላታት ይሻላል ላለው ደግሞ ምንም ቢሆን ላይኔ ማረፊያ እላለሁኝ። በቃ ነገ በልጅ ተስፋ አለኝ ማለት ነገ ልጅ የሆነ ያለውን ነገር ሲያቅ ለኔ ጥሩ ነገር ሊያስብ ይችላል እናም ሁለተኛ እንድተንገላትቼ ማሳደግ ለኔ የሆነ ለልጅ ያለ ቦታ ማለት ከፍ ይላል እናም ያስባለሁ። ምንድን ነበር ህልምሽ ውጥንሽ አሁን ልጅሽን አባት ከማግኘትሽ በፊት የሰራሽ ነበር? ምንድን ነበር ህልምሽ? በጣም ሰራለሁ። በጣም ነው መንቀሳቀስ። ሽሮ ሜዳ በጣም ነው የምታወቅ። በጣም በስራዬ ነው ማለት የምታወቅ። እንደዚህ አይነት ህይወት እንደዚህ ላይፍ ይኖረኛል ብዬ በፍጹም አላስብም። ማለት ሰራለሁ እንዳልኩሽ፣ ሙያውንም ስለምወደው የራሴ ሱቅ የራሴ ነገር ይኖረኛል የሚለውን ነገር ነው እና ደጋፊም ስለሌለኝ አንድ ራሴ ከወደኩኝ ራሴ ነኝ በቃ የሚለውን ነገር ስለማስብ መስራት መሯሯጥ ምናምን ነው እና ጓደኞች ራሱ እንደዚህ አይነት ሀሳብ ሲያቀርቡልኝ ሰው ምንም ሳይዝ እንዴት እንደዚህ አይነት ነገር ያደርጋል ማለት ይፈጠራል ብዬ ነበር ማስበው። ግን አንቺ እንዳሰብሽው አይሆንም። ያው ለበጎም ሊሆን ይችላል እንግዲህ። እውነት ነው፣ ለበጎ ነው። እንደ የልጅሽ አባት አሁን ይሄንን ቪዲዮ የማየት እድል ቢኖረው ምን ልታስተላልፊለት ትፈልጊያለሽ? የት ስቴት ነው ያለው? አማዞን መሰለኝ እንደዛ ነገር ብሎኛል። አሁን የረሳሁት ብዙ ጊዜ ማለት ሁሉም ነገር ቀሪ ነው ማለት ገንዘብም ቢሆን ምንም ቢሆን ቀሪ ነው። ግን ቢያንስ ያቀኛል ምን አይነት ሰው እንደሆንክ ልጁን ቢረዳ ደስ ይለኛል። ማለት ዘርሽን ማንም ሰው አይጠላም፣ እሱ ግን ዘሩን ጠልቷል። ነገ እኔ ሳልሆን ፈጣሪ ሊጠይቀው ይችላል። ማለት ይሄ ቀን ያልፋል፣ ልጅም እያደገ ነው። እኔ ነገ መስራት እችላለሁ፣ እግዚአብሔር ይመስገን ሙሉ ጤና ነኝ፣ ብዙ ነገሮችን ሰርቼ መኖር እችላለሁ። ግን ይሄ እንዳልሰራ ያደረገኝ ደግሞ ልጅ መያዜ ነው። እንደዚህ የሰው ፊት ብዙ ነገሮችን አሳልፌያለሁ በህይወት ውስጥ ማለት ነው። ማለፍ የሌለባቸውን ነገሮች እንደሚያለ ልቦና ይስጠው ምን ያለኝ። ስለዚህ እንደው ቢያንስ ቢረዳ ነው። እኔ ምንሽ ከእሱ ጋር ሌላ ህይወት የራሱ ህይወት እንዲኖረውም ላይኖረውም ይችላል፣ እኔ አላቅም። ግን ልጁ ይርዳ ነው በቃ። እኔ ምንሽ ልጅሽን ማሳደግ ማቀት ያሁን በዚህ ጊዜ መስራት አትችም። ልስራ ብለን ሰራተኛ የለልጅ ያስፈልጋል የቤት ክራይ ምናምን ስታስብ በጣም ብዙ ነገር ነው። ሞክሬዋለሁም ሰራተኛም እንደዚህ ብዬ ግን እኔ ማለት አንድ መብላት እስኪያቅተን ድረስ ማለት ነው። የሰው ልጅ ሰራተኛ አስገብቼ እራሱ በቃ እስከ መራብ ድረስ ደርሰን ነው በቃ። ለምን አላውቅም። 3000 ብር ይከፈለ 500 የቤት ክራይ ይከፍላለሁ። የእሷ 300 ብር ከኔ ጋር ትራንስፖርት 1000 ብር አወጣለሁ። መስቀል ፍላወር እየሰራው ግን ምንም ሊሆንልኝ አልቻለም። ከባድ ነው። ከእሱን ደግሞ ማቆያ ሳስገባው ደግሞ በየቀኑ የሚቋጠረው ነገር የተለያየ ነገር እንደዚህ አትቋጥርለት፣ ይሄን አይበላም እንደዚህ አድርጊለት ይሉሻል። ያን ደግሞ አንቺ ከሌለሽ ምን ታደርጊያለሽ? እንደዚህ እንደ ራሴ እንደ ቤቴ ስቋጥር ይዞት ተመልሶ ይመጣል፣ አይበላላቸውም። ምክንያቱም ሌሎች ልጆች የሚይዙትንም የተለያየ ነገር ይላሉ። እኔ ደግሞ ያን ነገር ማድረግ ሲያቅተኝ እሱ ያን እንትን ይመጣል። እቤት ሲሆን ስታለቅሽ ነው የሚያባብልሽ የሚልሽ። እቤት ስንሆን እኔ የበላሁት የሚበላል ጡት ይጠባል። ማለት እስካሁንም ጡት ያላስቆምኩትኝ ምግብ በማናገኝበት ሰዓት ጡቱን ስለሚጠባ አይጎዳም ብዬ ስለማስመስል እስካሁን ጡት ይጠባል። ስትስቂ ደስ ይለዋል፣ ስታለቅሽ አይዞሽ ብሎ ያባብልሻል። ሳለቅስ አይወድም። እንደ ሳለቅስ እሱ ራሱ ይከፋዋል። እውነት ነው። አታልቅሽ፣ ጠንካራ ሁኚ፣ አይዞሽ፣ በርቺ። ምናልባት ይሄን እየተመለከተ ከሆነ ነገ ልጁ አባቴን ማለቱ አይቀርም። ያኔ ምላሽ መስጠትም ሊከብድ ይችላል። ዛሬ ተጋግዛችሁ የየራሳችሁ የግል ሕይወት ቢኖራችሁም ተጋግዛችሁ ልጃችሁን ብታሳድጉ ነው የተሻለ የሚሆነው። አማዞን ያልሽኝ ያለበት ብራውን ካልቀየረ
ምን ያረክ ነው ቤቢዬ? የማማንም ባየጠረክ ነው? አለቀሰች? ምን አለች? እንዴት አለች? በልብሱ ነው ሊጠርግልሽ። ልብሱ እንትኑል የሱ ቤተሰቦች ተቀበሉሽ ታዲያ? ይረዱሻል ያግዙሻል? የሆነ ሰዓት ላይ እሱ 1000 ብር ምናምን ላከችልኝ እሱ ማለት ነው። እሱ ማለት የምትረዳበት እሷን አማታል በሽተኛ ናት። መልካም ሰው ናት እሷ ትረዳኛለሽ ቢያንስ ያው ንሽ ከሱ አልፎ መርዳት የማትችልበት ደረጃ ስላለና እሱ ስላልተቀበለ እሱንም ፍራቻ ነገር እንጂ ነው የተቀበለው ሁሉ ብያት ነበር። በቃ የሆነ ሰዓት ላይ ያው ቤት ክራይ አልፎብኝ በቃ መብራት ምናምን ተቆርጦብኝ አንድ ወር ያክል ውጭ ነበርኩኝ። እሱ ምንም ቀያልብሳል ምናምን በቃ ሲጨቀጭቁ የመጨረሻ ላይ ራሴን በቃ መሳት ጀመርኩኝ። ከዛ ለአንድ ወር ውጭ ነበርኩኝ ዝም ብዬ ማለት ነው። ከዛ በዛ ሰዓት ደውልኩና ነገርኳት። ተቀበይ ሰዓት የእሱንም ፍራቻ አለ። ልጅን በጤና ማሳደግ ትልቅ ነገር ነው። ችግር ያልፋል። ጤነኛ ልጅ ፈጣሪ ስለሰጠሽ ማመስገን አለብሽ። በእናንተ መካከል ያለው እንግዲህ አሁን መለያየት አትችሉም፣ ልጃችሁ ያገናኛችኋል አይደለ? አምኖ ከተቀበለ ያው እሱ ኮሮኒም ኮመንድ ነው ማለት የሰው ልጅ ቢያንስ የሆነ ቀርበሽ ማለት እንዲህ ነው ብለሽ እንኳን ማውራት ትልቅ ነገር ነው ማለት ምንም መፍትሄ ባይኖረው እንኳን ቢያንስ እንጃ ቀርቦ እንደዚህ ነው እንዴት ነው ብሎ እንኳን ልጅን ማየት ለልጅሽ መደንገጥ እንጃ ከባድ ነው። እንስሳ እንኳን በአሁኑ ሰዓት ልጇን አትጥልም። በጥርሷ ይዛ ነው እንኳን እንትን የምትለው የሆነ እስኪያድጉ ድረስ። እሱ ግን ያን አላደረግም ማለት ይቸግረዋል አይኖረውም ብዬ አላስብም። ለምን የተሻለ ነገር ነው የሚኖረው ማለት ነው። ለእኔ ትንሽ ነገር ቢያደርግ ለእሱ ምንም እንደ እርዳታ እንኳን ማለት ነው። ጓደኛዬ እንደ እርዳታ እርዳት ነው ያለች። ታውቃታለህ ስለምታውቃት፣ እስኪ እንደ እርዳታ በቃ አንተ ጥሩ ነገር እንደ መስራት ተው ልጅ ምናምን የሚለውን ተውና እንደ እርዳታ እርዳት አለችው። በቃ ምንም እኔ አንዳንድ ጊዜ ራሱ ምን አድርጌው ነው በቃ ያደረግኩትን ነገር ራሱ ቢነግረኝ እራለሁኝ። እውነት ማለት የሰው ልጅ ዝም ብሎ እንደዚህ ሲሆንብሽ እኮ ከባድ ነው። ሲያወራሽ ተነጋግር የምትነጋገሩ ነገር ነው የሚቀልሽ። ብቻ ብዙ ነገር አለፈ። በጣም እጅግ በጣም ማለት ነው። አሁን ይሄን የሚመለከቱ በምን እንዲያግዙሽ ትፈልጊያለሽ? መቼም በእናንተ ስህተት ይሄ ልጅ ተወቃሽ መሆን አይችልም። ይሄ ልጅ ተገቢውን እንክብካቤ አግኝቶ ማደግ አለበት። የነገ ሀገር ተረካቢ ነው። ስለዚህ አንቺ የምትችይውን እያደረግሽ ነው። አሁን ይሄንን የሚመለከቱ አንቺን ማገዝ የሚፈልጉ በምን ያግዙሽ? የልጅሽን አባት እንዲያነጋግሩልሽ ነው የምትፈልጊው? እዛ እሱ ባለበት እስቴት አካባቢ የሚኖሩ ኢትዮጵያውያን ወይም ደግሞ አግዘውሽ ረድተውሽ ልጅሽን ማሳደግ ነው የምትፈልጊው? ምንድን ነው ማለት? አንደኛው ነገር እሱ አባት ማግኘት አለበት ከምንም ነገር በላይ ማለት ነው። ማለት አሁን የጎረቤት አባት ሲያይ ምን ሲል ሲል በር ላይ ነው የሚቆም። እውነት ነው የምነግርሽ፣ እግዚአብሔር የሆነ ወንድ ሲያይ በጣም ሰፍ የሚል ምናምን ነገር። እንዲሁም አሁን እየቀነሰ መጣ። በፊት ሴት አይቀርም ወንድ ነው የሚል እና የጎረቤት ልጆች እንደዚህ አጠገብ ላይ እንትን ሲያይ እንደዚህ ቁሙ አይቶ አይቶ ወደ ቤት ይመጣል እንደ ትልቅ ሰው ማለት ነው። ነዚህ በጣም ነው የሚሰማኝ። ማለት ለምን ሆነ ምናምን ነገር ላለው እና ከምንም በላይ እኔ ቢጠይቀው ልጄ ብሎ ቢደውሎ ቢያናግረው እኔ እንደ እኔ ትልቅ ነገር ነው። ማለት እሱ አባቴ ቢለው ከኔ እሱ ለልጄ ከኔና ከእሱ በላይ የቀረበ ሰው የለም ብዬ ነው የማስበው፣ ከፈጣሪ ጋር ማለት ነው። አንደኛው ነገር እሱን ነው። በቃ ቢያናግረው በቃ በስርዓት እንኳን ደውሎ ልጄ ብሎ ቢያናግረው በጣም ደስ ይለኛል። ማለት ልጁም አባት አለኝ እያለ የሚያድገውን አስተዳደግ እና አባት የለኝም ብሎ የሚያድገው አለ። እናት ሆነሽ የምትችይውን አድርገሽ ታሳድግ ያለሽ፣ የአባትን ድርሻ መሸፈን ግን አትችይም። አትችይም፣ እውነት ነው። ስለዚህ ቢያንስ ይሄንን አንቺ ልትሞዩ የማትችይውን ክፍተት እንዲሞላልሽ አባትነቱን እኔ በቃ ደውሎ እንኳን በቃ ቢያናግረው በቃ ፍቅር ቢሰጠው ሲመጣ ቢያገኘው በሚመጣ ሰዓት ቢያገኘው ደስ ይለኛል። ከዛ በተረፈ ደግሞ በኢኮኖሚ ነገር አሁን ላይ እኔ ከሰው ተጠግቼ ነው ያለሁት።
ይሁን ሶሻል ቢዚ ቆርቆሮ በቆርቆሮ ቤት ነው መጣችሁ ማለት ትችላላችሁ ያለውት እናሱ ደግሞ ሲወል ሳይነስ አለበት ያባትዩ ሳይነስ ወደሱ ይዷልና ሳስ መረምረው እንደታሙ እንትን ታኝቶ ነበር ጳውሎስ ታኝቶ ነበር እንደተወለደ ማለት በጣም ሳይነስ ያማው ነበር ቅስቀዛ ሲሆነውንም ያስለዋል አፍንጫውን ያሻል ማለት ነው እና ሙቀት ቦታ ውስጥ ወይም ያንቺ ካለብሽ ወይም እሱ ካለበት ይተላለፋል አለ እሱ ደግሞ አለበት ሳይነስ ማለት ነው አባትዩ እና አሁን ያለንበት ቤት ቆርቆሮ በቆርቆሮ ነው አልጋ ምናምን ሽጬ ያው እሱን ለማሳደግ የነበረኝ ነገር ሽጬ መሬት ላይ ነው የምንተኛው ያቅዝቃዝ ሲሰማ ምናምን ያስለዋል ቆርቆሮ በቆርቆሮ ቤት ነው ሰው ሰጥቶኝ ነው ማለት በፊት ከፍልበት ነበረ አሁን እንደ መስራት እንደማልችል ነው አምሳቅ ሰዎች ያን ቤት ሰጡኝ ያው በእነሱ እግዚአብሔር ምችም ጥሎ አይጥልሽም እነሱ አይዞሽ ይሉኛል በእነሱ አይል ነው እግዚአብሔር ይመስገን ቢያንስ አንድ ሁለት ወር ሶስት ወር ያክል እነሱ ያግዙኛል ግን ቤቱ ላይ ቀዝቃዛ ነው በጣም የሚቀዘቅዘው አሁን ደግሞ በሰው በጣም ዝናብ ሲዘንም በቃ በጣም ቅዝቃዜ አለ እና አሞን ነበር እሱን በጣም ነው የሚያስለው ለፊት እኔን የሚያስለኛል በጣም ይቀዘቅዛል ቤቱ ማለት ነው ቆርቆሮ በቆርቆሮ ስለሆነ ሁሉም ነገር ቆርቆሮ በቆርቆሮ ነው በዛ በተረፈ ደግሞ ቤት ውስጥ በቃ እንደዚህ የልጆች ፊልም ምናምን አንት ላይ ማለት ቤት ውስጥ ምንም ነገር የለንም እና ጎረቤት ቤት ሂዶ አይመጣልኝም የልጆች ፊልም ምናምን ሳይ ማለት ነው እና ቤት ውስጥ አይቀመጥም አያመሽልኝም በቃ በዛ ማለት በዛ ልክ እሱ እንትን ይሄን ነገር አይቶ ቢያይ ቤቱ ይቀመጣል እንደዚህ በብርድ ሰዓት ዝናብ እየዘነበ ጎረቤት በር ነው ሄዶ የሚቆመው ያን ያሰረው በጣም ልብሽ ያዝናል እጅግ በጣም ናት ቤት ቢኖር ይሄ ነገር እንደዚህ ልጄ ውጭ ውጭ አይልም ላለው ከዛ በተረፈ በቃ ደሱ ያረጉት ነገር ሊደረግለት ይፈልጋል አንቺ ከሰራሽ ማድረግ የምትችይውን ነገር ልጅሽ የሚያስፈልገውን ነገር ታደርጋለሽ እኔ አደርጋለሁ እኔ ምን ልሰሪ ትችያለሽ እኔ ምንም ነገር በቃ መስራት እችላለሁ እኔ ምንም ነገር በቃ ማለት እኔ እንዲሁ እነት ነገሮች ተስተካክሎ ልጅን ማሳደግበት ነገር እኔ ምንም ነገር ማለት ነው እነት ገዘም የሚያስገኝ ነገር በቃ ልጅን ማኖርበት ነገር ብቻ ነው ፈልግልኝ አንደኛ እንደዚህ አይነት ነገሮችም እኔ ያለው ነገር ቢስተካከልልኝ ምናምን ተቀጥሬ መስራት እችላለሁ ይችላል አሁን ምንድነው የከበደኝ ምታገኙ ገቢና ምታወጪ ወጪ ምትማንት ምለው ነገር አይመጣጣም ማለት እሱንም እንዳልኩሽ ማቆያ ለማስገባት ማይመችም አምሰራው ስራ በፊት 4 ሰዓት ምናምን ነው ምገባ ከመስቀል ፍላወር አምሽቼ ስገባ እሱ 11 ሰዓት ማቆያ የሚወጣ ከዛ በኋላ ማን ያውጣል ጎረቤት 2 3 ቀን እንትን አለ ከዛ በኋላ ምንም እንዳልኩሽ ምግብ አመመው በጣም ምግብ ማለት የሚፈልገውን ነገር መስራት አልቻልኩም እንጂኔ መስራት እኔ ጤነኛ ነኝ መስራት እችላለሁ ትንሽ በጣም ብዙ ደጋግ ኢትዮጵያውያን አሉ በተለይ አያለም ክፍል ላይ የሚኖሩ የኡነት ያንቺ ህይወት መለወጥ ነገ አንቺ የተሻለ ደረጃ ላይ ስትደርሺ ደግሞ ሌላ አንቺ የምትደግፊያቸው የምታግዣቸው ሰዎች ይኖራሉ ዛሬ አንቺ ትንሽ ድጋፍ ነው የሚያስፈልግሽ ጠንካራ እናት ነሽ ልጅሽን ለማሳደግ መስዋዕትነት እየከፈልሽ ያለሽ ነሽ ነገ በትንሽ ነገር ስራ ብትጀምሪ የተሻለ ደረጃ ላይ እንደምታደርሽም አምናለሁና ድጋፍ ሊያደርጉ የሚችሉ ብዙ ኢትዮጵያውያን እንደሚኖሩ አስባለሁ በተለይ ደግሞ የልጅሽ አባት ቆም ብሎ እንዲያስብ ይሄንን ነገር ወደ ኋላ መመለስ አይቻልም ተፈጥሯል ይሄ ልጅ ስለዚህ እግዚአብሔር አምሳሌ እግዚአብሔር ፍጡር የራሱ አካል ነውና ይሄንን ቆም ብሎ አስቦ ምናልባት ከሚጠጣው ቡና ላይ ቀንሶ ልጁን ቢደግፍ ከአባት የቀረበ ዘመድ የለም ግን ደግሞ አባት ፍቃደኛ አልሆነም ተብሎ የልጅ መጎዳት የለበትም ይሄንን የሚከታተሉ የሚሰሙ ቢችሉትን እንደሚያግዙ ሽውትሽን እንደሚለውጡ አስባለሁ በፊት የነበረሽ ፎቶ በፊት የነበረሽ ህይወትና አሁን ላይ ያለሽበት ነገር እንዳልሽው በጣም አካላዊ ለውጥ አምጥተሻል በጣም አካላዊ ለውጥ አለሽ ሰው ኑሮን ይመስላል ነው የሚባለውና ዛሬ ኑሮሽ ሲጎሳቆል ነው አንቺም የተጎሳቆልሽው ነገ የተሻለ ቀን አለ የዛሬ መድከምሽን ማየት የለብሽም ነገ ሌላ ህይወት አለ የተሻለ ህይወት አለ ስለዚህ በርቺ አይዞሽ ነገ ትልቅ ትውልድ ነው አገር ተረካቢ ነው ለልጅሽ አንቺ ጠንካራ መሆን አለብሽ አይደለ
አዎ ይሄንን ቨርቺ ነው እምለው ያግዙሽ የሚፈልጉ የልጅሽ አባትም እንደው ቆም ብሎ አስቦ አዎ ተሳስቻለሁ ስካሁን አሁን ልጄን መደገፍ ማገዝ ፈልጋለሁ ቢል ሌሎችም ኢትዮጵያውያን አንቺን ሊያግዙ ቢፈልጉ በምን አድራሻ ያገኙሽ? እኔ ስልኬም ይገኛል 0912 32 49 65 የባንክ አካውንትሽንም እናስቀምጣለን። ሚችሉትን ያግዙሻል። አይዞሽ በርቺ። ስለ ልጅሽ አባት ስሙንም ሆነ አድራሻውን ብናውቅም መግለጽ ያልፈለግነው ግላዊ ነጻነቱን ለመጠበቅ በማሰብ ነው። በውስጥ መስመር ግን ልናግዝሽን ፈልጋለን ለሚሉ ካንቺ ጋር ተነጋግረው ማድረግ የምትፈልጉትን ነገር ታደርጋላችሁ። እኛ ግን እንደ ሚዲያ ያንቺን ታሪክ ማካፈል ያሳለፍሽበትን ህይወት ውጣ ውረድሽን ማሳየት ነው እንጂ ዛኛው ጋር ባላመነበት ልጁ እንዲነው ብለን ማውጣት ስለማንችል ለዛ ነው። የፍርድ ቤት ወረቀቶችሽ፣ ያሳወጥሽው ጋዜጣ፣ ብዙ ብዙ ነገር ልከሽልናል እጃችን ላይ ያለ ያልተጠቀምነው ለዛ ነው። በርቺ። ማስተላለፍ የምትፈልጊው ከህይወት አገኘሁት የምትይው ለሌላው ትምህርት ቢሆን የምትይው ነገር ካለ እድል ሰጣለሁ። ማለት ለሌላው ትምህርት ምለው ነገር ማለት በተለይ እንደዚህ እሱ እንደሱ አይነት ሰዎች ነገ ሁሉም ነገር ያልፋል። ማልፍ ነገር የለም ግን ማልፎ ፈጣሪ ማስቀየም ነው። ነገ ሁሉም ነገር ዛሬ እንሞት ነገ እንሞት አናቅም። ቢያንስ ለፈጠር ነው ፍጥረታችን መርሳት የለብንም መተው የለብንም። ትናንት ወልደሻልና ዛሬ እንደዚህ ያል ሆነሻልና ብሎ መተው ማለት እንደ ሴትም ከባድ ነው እንደ አባትም እንደ ወልድም ከባድ ነው። ይሄን ነገር ቢያስተካክሉ ቢያስባሉ በተረፈ ብዙ ሰዎች አሉ እንደኔ እንደዚህ ብዙ ነገሮችን ያሳለፉ ብዙ ነገር የሆኑ ልጆቻቸው የሚያሳድ ልጅ ያድጋል አድጎ ነገ ታሪክን በልጅም ታሪክ ሊሰራ ይችላል። ግን ይሄ ታሪክ ሲሰራ ደግሞ እንደ የካዱ ሰዎች እንደዚህ አንፈልግም ያሉ ሰዎች እንደሚያፍሩ እርግጠኛ ነኝ እና እንደዚህ ባያደርጉ ደስ ይለኛል። ከዚህ በተረፈ ደግሞ ልቦና ይስጠው ነው ለሱ ፈጣሪ ልቦናውን ያራረው። ለኔ ማንን ይመስላል? ራሱ እኔ ላይ ይመስላል። እውነት ቁጭ አባት ነው? አዎ አይተው እሱን ይመስላል ያለሽ ሰዎች አሉ? ራሱ ብቻ እህቷለች? አዎ ራሱን ይመስላል አለች? አዎ ማለት እንደዚህ ለሰው አስጥቁ ማለት እሱ ያላት ነገር ቢኖርስ ብዬ እንትስላት ያው ራሳችን ነው ያለችኝ። የራሷን ልጄን ምናምን ጠርታ እነሱን ይመስላል አለች። እሱም እኮ ምንም ልጄ ነው አይደለም ወይም አላቅም ምናምን እኮ አይደለም ጸጥ ነው በቃ ዝምታ ማለት ይመስለኛል። አላቅም ቢል ነገ ይሄ ልጅ አላቅም ብሎኛል አይነት ነገር እንዳይፈጠር ይመስለኛል ዝምታ ነው የመረጠ። እሱ ምንም መልስ አይሰጥም ነውም አይደለም ምንም አይልም። እነሱ ራሱ ፍቱ ስታናገረው እሷ ጋር እናወራለን ነው የሚል ከእሷ ጋር እናወራለን ችግር የለውም ነው የሚላት እንጂ አይደለም አላቃትም ምናምን አይነት መልስ አይሰጥም። በቃ እናወራለን አይዞሽ ነገ ሌላ ቀን ነው እንዳትሰበሪ እሺ። መንፈሰ ጠንካራ መሆን አለብሽ እንዳልሽው ነው ልጅ ያድጋል። በጣም ብዙ ጠንካራ እናቶች አሉ አይደል በአገራችን ምናውቃቸው። አንድ ልጅ አይደለም አራት አምስት ልጅ እናትም አባትም ሆነው የሴት ወንድ ሆነው የውጭውንም የቤቱንም እየሸፈኑ ልጆቻቸውን ለቁም ነገር ያበቁ ጠንካራ እናቶች አሉና ያንቺ መጠንከር የልጅሽ ወደፊት እድገትና ህይወት ላይ ትልቅ አስተዋጽኦ ስለሚያደርግ አንቺ በርቺ። ሰዎች ምችሉትን ያግዙሻል። እግዚአብሔር ከፈቀደ ልቡን ከከፈተው ደግሞ የልጅሽ አባትም ሊያደርግልሽ ይችላል። እንግዲህ ውጤቱን አብረን እናያለን ፈጣሪ ይጨመርበት። እሺ ታሪክሽን ስላካፈልሽን ስለመጣሽ ከልብ አመሰግናለሁ። እግዚአብሔር ያክብርሽ። እሺ መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።